Este es horrible. Everybody may die here. አሁን ከዚህ በኋላ ያለው ነገር ምንድነው? ኢንፎርሜሽን ገንዘብ ወደ አሜሪካ ለምን ዘጠኝ ወር ነው አስር ወር አካባቢ እዛ ሰራሁ። ከቬንዙዌላ ወደ ኮሎምቢያ ሄጄ እዛ ላይ ያለው ኤርትራ ነች። ከዛ ጉዟችን በግሩፕ ነው። ቻሌንጅ ነበረ። ውሃ ስንት ጊዜ ሆናችሁ አሁን መንገድ ላይ ውሃ ሳትጠጡ? ወደ አምስተኛ ቀን ገባ። ከዛ ወንዛ የሆኝ አለ አንዱ በቃ ኑ በዚህ ጋር ምናምን። ከዛ በቃ የተጫዋጫሁን በቃ ነገር እየው በጣም ተራራ ላይ ነው ወንዙ ያለው ታች ነው እንግዲህ። እሱን ቀስ ብሎ መውረድ ያስፈልግ ነበር። ማንም ምንም አይዲያ አልነበር። በቃ እየተፈነካከትን ወንዙ ላይ ደረ ደማችን እዛው እያጠብን እዛው እንትን እያደረግን ማንም ደግሞ ቆሞ የጠጣ የለም። እንደ ከብት ውሃው ላይ በደረታችን ተኝተን ነው የጠጣ ነው። መጨረሻ ላይ ቀና ስንል ለካ ተከበነ። ከዛ በኋላ ልክ እንደዚሁ ያቆራረጥን ኒካራጓ የሚባል አገር ገባ። ሰላም እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬም በድጋሚ በተመሳሳይ ጉዳይ ተመልሰናል። ካረገው በኋላ የዱባይ ጀርኔ ወደ እስራኤል መሄድ ፈለግኩ። ምክንያቱም እስራኤልም ስቲል ሩቅ አይደለም፣ ሚድል ኢስት ነው። እዛ ላይ ያሰብኩ ያለው አንድ ሰው ከደቡብ አፍሪካ ነው። የመጀመሪያ ደረጃ ቀበቶና ዋሌት ነው የምታዞሪው። ቀበቶና ዋሌት አዞር በኋላ በጣም ሀብታም ሆንኩ ምናምን። ችግሩ ግን የመኖሪያ ፍቃድ። ስለዚህ ከአፍሪካ ኮንቲኔንት ወጥቼ ወደ ላቲን አሜሪካ መሄድ ነበረብኝ ማለት። ስፓኒሾች ደግሞ ታያለች ቢች ላይ በቃ ከአፍሪካን የመጣሁት ራቁታቸውን ነው፣ ይጠጣሉ፣ ይደነሳል ምናምን። በቃ የሆነ የእብድ ሀገር የገባሁ ነው መሰለኝ። ከዛ በኋላ ሰውየው ያንን ሰጠኝ፣ እነዚህ ቦታ ሂድ አለኝ። እሱ በሰጠኝ አድራሻ ለካ እኔ የነበርኩት ካራካስ ውስጥ አልነበር ቦታው። ካራካስ ልክ አዲስ አበባ ከመግባት ደብረ ዘይት ነበርኩ እንደማለት ነው እንጂ ወደ ዋና ከተማ አልገባውም። ኦኬ። እንትን ሰውየው ምንድን ነው ያደረገኝ፣ ታክሲ ነጂው ለእሱ እንዲመቸው አድርጎ ካራካስ እንድገባ አላደረገም። ምክንያቱም በቸገረው ጊዜ መጥቶ እኔን ፒክ ማድረግ ይፈልጋል። እዚህ ቦታ ልውሰድ፣ እዚህ ቦታ ከሰውየው ጋር ራሱ እንዴት ኮሚኒኬት ላደርግ። በኋላ መጽሐፍ ገዛው እና በቃ እንትን ስፓኒሽ በእንግሊዝኛ ትራንስሌት የሚያደርግ በኋላ ላይ ይሄ ሰውዬ ወደ እንትን ወሰደ ማለት ነው። ይሄኛው ትክክለኛ ቦታ ሰጠ። ከዛ ሲሄድ እንደዚሁ የተባረከ ደግሞ ናይጄሪያ ደግሞ እሱ አገኘ። እሱ ስነግረው ጊዜ በቃ እንደዚህ እንደዚህ ነው አሁን እንደዚህ እንደዚህ ሰዎች አሉ ምናምን አለ። ከዛ በኋላ በቃ ኔትወርኩ በደንብ ስፕሬድ እያደረገምን። ስለዚህ ከዛ ወዴት ነበረ መሄድ የፈለግከው? ከዚያማ መሄድ የፈለግኩት ቀጥታ ወደ ሜክሲኮ ብሄድ ጥሩ አጋጣሚ ነው። ችግሩ ግን ሜክሲኮ ሄድክ ማለት ዩናይትድ ስቴትስ ገባው ማለት ነው። ግን ኢትስ ኖት ኢዚ ጀርኒ ከዛ ወደዛ። ስለዚህ ዳይሬክት ሁለት የመጀመሪያው ነገር ዳይሬክት መሞከር እችላለሁ ወይ ነው። ከዛ ለመሞከር አይ ኒድ ቱ ሃቭ ፓስፖርት። ከዛ በኋላ ደግሞ የሜክሲኮን ቪዛ ያስፈልገኝ። ሰዎች ከዛ ወደ ሜክሲኮ ስለሚሄዱ ቀላላል። እነዚህ ሁለቱን ነገሮች ለማግኘት በጣም ከባድ ኦልሞስት ኢምፖሲብል። በቃ ደንበኛ ሌላ አይነት ስራ የሚሰራ ሰው ካልሆነ በስተቀር አይቻልም። ስለዚህ ምንድነው ማድረግ ያለበት? ያ ሰው ከቦርደር ቱ ቦርደር፣ ቦርደር ቱ ቦርደር ምናምን እያለ እንግዲህ ወደ ስንት ሀገር እያቆራረጥ ነው መሄድ ያለበት። ስለዚህ በቃ አንዴ ነው በፕሌን ሄድከው፣ ድጋሚ ደግሞ አሁን ወደ እግር ጉዞ ልትሄድ ነው ወደ ባ በቃ ከዚህ በኋላማ ተስፋ ቆረጥኩ። ከዚህ በኋላ ፕሌን የሚባል ነገር የለም ከዚህ በኋላ። ስለዚህ የሚቀጥሉት ሀገሮች ምንድን ናቸው? የሚቀጥለው ሀገር ምንድን ነው? ማፕ ቅድም ያልሽው ማፕ አመጣው ተቀመጠ። ከዛ በኋላ በቃ የሚቀጥለው ሀገር እንዴት ነው መሄድ አለብኝ፣ ምንድነው ማድረግ አለብኝ ምናምን። ከዛ በኋላ በቃ የራሴን አሳይመንት እና ኢንፎርሜሽን ከሰዎች እየተቀበልኩኝ እዛ አካባቢ ካሉ ያለፉም ሰዎች ካሉ በዛ ጉዞ ጀመርኩ እና መንገድ ላይ ደግሞ እንደዚሁ እንዳንቺው እንደዚሁ የሚጓዝ ሰው ደግሞ ታገኛለች። ያ ግን ውስጥህ ምንድን ነበር ድራይቭ የሚያደርግህ? አሁን አንዳንድ ሰው ለምሳሌ በጣም ብዙ ነገር አለ። አሁን ወንድምህን ብንመለከተው፣ አይ እኔ በቃኝ እንዴ ሳውዝ አፍሪካ ላይ ያ ሁሉ እንትን መንገድ ካለፍኩኝ በኋላ እንኳንም ህይወቴ የተረፈ በቃኝ ይላል። ያንተ ግን ምንድን ነበረ? አንዳንድ ሰው ደግሞ በጣም ወይ አሜሪካን ሀገር ወይ ካናዳ ድሪም ያደርግና ራሱን ህይወቱን ይስልና ያ ሞቲቭ አለው
ማለት ትክክል ነው እያልኩኝ አይደለም፣ ግን አንዳንድ ጊዜ የሌለ መሬት ላይ የሌለ ነገር ስለው ያ ጉልበት ስለሚሆናቸው አሁን አንተ የምትሄደውን ጉዞ ያንተ ግን እንዲ ድራይቭ የሚያደርግህ ሞቲቭ ምን ነበር? ለምን ስንጀምር ምን ብለኸኛል? እኔ ኢትዮጵያ ለመኖር ነው እንጂ አንድም ቀን አስቤ አላውቅም። እንደውም ወንድምህን ለማድረስ ነው የወጣኸው። ግን ምንድን ነበር እንደዛ ድራይቭ የሚያደርግህ አንተን? የመጀመሪያው ነገር አንድ ነገር ስትሞክሪና ኤክስፔክት እንዳደረግሽው አይደለም ታይሚንጉ። አሁን ታይሚንጉ ቀስ እያለ እየሄደብኝ ሄደ። ምክንያቱም ያሰብኩት ፕላን ያረግኩት ነገር እንዳሰብኩት አልሄደም። ስለዚህ አሁን ታይሙ እየተበላ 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 ሲሄድ ምን ሆነብኝ? አሁን ኢትዮጵያ ያ የመጀመሪያው ፕላን እየራቀ እየራቀ ተመልሼ ወደማልሄድበት አይነት ልክ አሁን ሰው ውሃ ላይ ሲገባ ውሃው ሲገባና የመጀመሪያው ነገር ምን እንደሚሆነው ቀስ ብሎ ውሃው ዌቡ ወደ ውስጥ እየወሰደው ይሄድና ከዳሩ ይልቅ የአዘር ሳይድ ይቀርበዋል። በጣም እየራቀ ይመጣል። አሁን ሳላስበው እየራኩ ይመጣው ከዛ ካሰብኩት ነገር ውስጥ ቀስ ብሎ ላይፍ አወጣኝ። በቃ ኮምፕሊትሊ ሌላ ዓለም ውስጥ አስገባኝ። አሁን አንዳንድ ሰዎች በማናውቀው ነገር ውስጥ እንገባለን፣ ራሳችን እናገኘዋለን። እንደዚህ ነው የሆነብኝ ለኔ። መልካም። እሺ፣ አሁን ተመልሼ ተመልሶልኝ ወደ ኢትዮጵያ ለመመለስ ከማሰብ ይልቅ በቃ ወደፊት ያለው መንገድ ብቀር እየቀረበ ይመጣል። ስለዚህ አንደኛዬን አሜሪካዊ ወይ ካናዳዊ ሆኜ ብመለስ በፕሌን ይሻለኝ። በቃ ስለዚህ ለምን አልቀጥልም የሚል ነገር ውስጥ መጣ። ያው እንዳልኩሽ አንዳንዴ ፋሚሊ ከሌለሽ፣ ሪስፖንሲቢሊቲ ከሌለ ይሄ ኤክስፕሎር የሚያደርገው ማይንዳችን በቃ ዝም ብሎ እንትን ይሆንና ሳታስቢው በቃ ኤክስፕሎር ታደርጊያለሽ። እና አንዳንድ ጊዜ እኮ ኃላፊነት ሲኖርም ቦታ ያመጣሻል። ለልጆቼ ስል ለእንትኖቼ ምናምን እኔ እዛ ጊዜ ነፃ ነኝ፣ ምንም ነገር የለኝም። እና ለእኔ ታይም መሄዱ በኋላ ላይ ኢዝ ፓርት ኦፍ ላይፍ መቀበል አለብኝ። በቃ ምናልባት እኮ ኤክስፕሎር ላደርግም የተሰራው ሰው ልሆን እችላለሁ። ስለዚህ እንደ ሌላው እኮ እነ ማጅላ ምናምን እኮ ያው ፉል ታይማቸውን ትተው ነው የተጓዙ። ስለዚህ እኔም ኢትዮጵያዊ ማጅል አለሁኝ ብለህ ወሰንክ። በቃ እንትኑ ድራይቭ አረገኝ። ከዛ ያ የበፊቱ የመጀመሪያው በተለይ ያለፍኩት እንትን ሪሊ ቡስት አፕ አረገኝ የመጀመሪያው። ሞር እና ኪሪዮሲቲ ፈጠረብህ። በቃ ያ ለዚህ ዋይ ኖት በቃ እችላለሁ። ነው ሌሎቹ ካረጉት ያ ምንድን ነው ለእኔ የሚከብደው የሚለው ውስጥ የገባ። ከዛ እንዳልኩሽ ኢትዮጵያ እየራቀ ይሄኛው እየቀረበብኝ መጣ። መልካም። አሁን ጉዞ ንገረን፣ እንዴት ጀመርክ? አሁን በህጋዊ እንደማይቻል አውቀሃል። ስለዚህ ናይጄሪያዎችም ኢንፎርሜሽን ሰጥተውሃል፣ ማፕ ገዝተሃል። ስለዚህ አቅጣጫ ጠቋሚ እጅክ ላይ ያለ፣ እንዴት ጀመርከው? ሰዎችም አብረው ካሉ አሉ ሰዎችም አሉ። ከዛ አሁን ምንድነው ሰዎቹ ብዙ ብር ጠየቁኝ። ስለዛ እንግዲህ እንዳልኩሽ ያው ስጓዝ ለዛ ስሰጥ ለዚህ ስሰጥ ለዛ ስሰጥ ብሩም እየተመናመነ መጣ። ስለዚህ መስራት ነበረብኝ። ኦ ስለዚህ የግድ አንድ ቦታ መቆየት ነበረብኝ እና ቬንዙዌላ መስራት አለብኝ አልኩ። በኋላ ቬንዙዌላ ሊባኖሶች አሉ ከእንትን የሚመጡ ስፓኒሽ ሀገር መጥተው የሚኖሩ ሊባኖሶች አሉ። የሊባኖስ ዜጎች ትልልቅ ቢዝነስ አላቸው ቬንዙዌላ ውስጥ። አሁን እነሱ ውስጥ እነሱ የእነሱ ድርጅት ውስጥ እየገቡ ናይጄሪያኖች ነው የሚሰራሉ። ከዛ እነሱ ነገሩኝ፣ ኦኬ እንደዚህ እንደዚህ አድርግ እና ፕላንህ የሚቀጥለውን ጀርኒ ፕላን እስክታደርግ ድረስ እየሰራህ ገንዘብህንም ሉዝ ከምታደርግ ምክንያት ሆቴል ነው ያለሁት። ስለዚህ እንደዛ ከምታደርግ እየሰራ ኢንፎርሜሽን እንትን እያደረግ ልክ ሲሳካልን ትሄድ ይሻላል አሉ። ዛት ጉድ አይዲያ። ስለዚህ ጥሩ ነው፣ ኢንፎርሜሽን ማግኘት አለብኝ፣ ገንዘቤን ሴቭ ማድረግ አለብኝ። ስለዚህ አንድ ሱቅ ተቀጠርኩ እና የተቀጠርኩበት ሱቅ እንግዲህ ያው ስፓኒሾች ናቸው ገዢዎቹ። ኦንሊ ቲንግ ኮሚኒኬት ማድረገው ከባለቤቱ ጋር ብቻ ነው። ምንም ባለቤቱ የሊባኖስ ዜጋ ስለሆነ እሱ እንግሊዝኛ ይችላል፣ አረብኛና እንግሊዝኛ ይችላል። ስለዚህ ከእሱ ጋር ኮሚኒኬት አደረኩ፣ እሱ ቀጠረኝ። ከስተመሮቹ እንትኖች ናቸው
ስለዚህ ያ መጽሐፍ ገዛው አልኩሽ። ያ መጽሐፍ ማታ ማታ አነባለሁ፣ ምክንያቱም ቶሎ ስፓኒሽ ለመልመድ። ከዛ እንትን አደርጋለሁ። ከዚህ ይሄ ስንት ነው ሲሉኝ እንዴት ነው ከስተመሮች ማግባባት የሚችለው? ምክንያቱም ኦልሬዲ ከመጀመሪያው ሴልስ እንትን አለ፣ ኤክስፒሪንስ አለ። እሱን ይዤ ሄድኩኝ። ከዛ በኋላ ብዙውን ነገር በቃ ሲሲ ነው የምላቸው። ምን የሚጠይቁኝ መጀመሪያ አካባቢ ምንም አይገባኝም። ሲ ያው ታውቂያለሽ፣ ያ ያ ማለት ነው በትሽኛ እና ከዛ በኋላ እነሱ ጋር ጀመርኩኝ ስራ እንዳልኩሽ። ከዛ በኋላ ኮሚኒኬሽን ኔትወርክ ፈጠርኩኝ። ሰዎች የሚሄዱ ሰዎች አሉ፣ የሄዱ ሰዎች አሉ ወይ ምናምን እያልኩ እዛ መስራት ነበረብኝ። ለዛ የተወሰነ ጊዜ ወሰደብኝ። ኦልሞስት 3 ይርስ አካባቢ ፈጀብ። ዋው ያው እንደ ቀልድ በቃ ቆይ 6 ወር ቆይ እንትን ምናምን ምናምን ስል ጊዜው ሄደ በቃ። ከዛ ትክክለኛ ኢንፎርሜሽን ካገኘው በኋላ ከዛ ደግሞ ገንዘቡ እየጣመ የመጣ ምክንያቱም እንትን አላቸው፣ ኦይል አላቸው። ዲያሪን አይ ቲንክ አስር ብራቸው ምንድን ሚሊዮን ነው ይባላል። ማለት ምንዛሪው? ብራቸው ምንድን ነው ምንዛሪው? ቦሊቫር ይባላል። በጣም ስትሮንግ ገንዘብ ነው በዛ ሰዓት ኦኬ በጣም እና ለአሜሪካ እና ካናዳ ምናምን ብዙ ሀገሮች ኦይል ሰፕላይ ያደርጋሉ። ዋው በኦይል የታወቀ ነው ቬንዙዌላ። እና ሀብታሞች ናቸው፣ ጥሩ እንትን አላቸው በዛ ሰዓት ማለት ነው። አሁን በጣም በጣም በሚያሳዝን ሁኔታ ወጥቷል ሀገሩ። እና ማግኘት ጀመርኩኝ። አንዳንድ ጊዜ አንዳንድ ኦፖርቹኒቲዎች በሚኖሩበት ጊዜ አንዳንድ መንገድ ላይ መንገድሽን ዲስትራክት የሚያደርግ ብዙ ነገር ያጋጥምሻል። ካሪቢያን ሲ የሚባል ኦሽን አለ፣ እሱን ማለፍ አለብሽ ወደዛ ለመሄድ። ግን እዛ ከገባህ ደግሞ በጣም በቃ ዩ አር ዌልዲ በቃ ልሽ በደንብ እንትን ታገኛለህ በደንብ ከዛ በቃ እንደዚህ ከሆነማ በደንብ ጭኜ ለምን ወደ አሜሪካ አልገባም አልኩ። እና መንገድ ላይ አንዳንድ ነገሮች ስታስቤ ሳታስቢው ዲስትራክት የሚያደርግ ብዙ ነገር ያመጣል እዛ አካባቢ። እና ብዙ ናይጄሪያኖች ያው ቀልጦ የቀረዋሉ እዛ ብዙ ነገር እየሰሩ ማለት ነው። እና መጨረሻ ላይ እኔ ወደ ትሪንዳድ ብሄድ እዛ በደንብ ገንዘብ ሰራለሁ ብዬ ደግሞ አሰብኩ። እና ትንሽ ሰርቼ ከዛ ለምን አልሄድም አልኩ። በቃ ጊዜን እያቃጠልኩ አይደለም፣ ስለዚህ ልስራበት በቃ ሌላም ቦታ። ወረቀት ምናምን ማግኘት አይቻልም ነበር? ቬንዙዌላ ይቻላል፣ ይቻላል፣ ቬንዙዌላ ይቻላል። ችግሩ ግን ምንድን ነው? አንደኛ የመጀመሪያው ነገር እንግሊዝኛ ተናጋሪዎች አይደሉም። እንግሊዝኛ ቋንቋ ተናጋሪዎች አለመሆናቸው ደግሞ ያው ለፊውቸርሽም ታስቢያለሽ። አንድ እሱ ነው። ሁለተኛ ደግሞ ያው መጀመሪያ አሜሪካና ካናዳ እኛ ውስጥ የሚያስቀምጡት ተጽዕኖ ቀላል እንዳይመስልሽ። የትኛውም ሀገር የታወቀ ነው። ይህም ስቲል ቅር ብሎች ነው የምትኖሪው። ሌላ ቦታም ስትሰሪ በቃ ልክ እንደ ሀገርሽ እያሰብሽ ነው የምትኖሪው እና የተስፋይቷን ምድር ሳትረግ እንደሱን ያደረጉን እና አእምሯችንን በጣም ፈውዘውታል። እውነት ነው። ከባሽ እና ልክ ኢንኮምፕሊት አይነት ላይፍ እንደምትኖሪ አይነት አስዩም ታደርጊያለሽ። ጥሩ አበሾችስ ግን አሉ የሚኖሩ? ዋ ወደዛ ኮስተሽን። በጣም የሚገርምሽ ነገር አንድ አበሻ አገኘሁኝ። አንድ ኢትዮጵያዊ ነች እና በልጅነቷ ነው የመጣችው። የኤምባሲዎች ናቸው የኤምባሲ ኢትዮጵያ ውስጥ ያለው ኤምባሲ እነሱ ቤተሰቦቹ ሙቭ ሲያደርጉ የአምባሳደር ቤተሰቦች ሙቭ ሲያደርጉ ከእነሱ ጋር ነው አብራ የመጣችው እና እዛው መታ ኦልሬዲ እዛው ርሳለች ብቻዋን ሆነ ማለት ነው። እና ቺን ሴት ሱፐር ማርኬት ውስጥ ነው አንድ ቀን ያገኘኋት እና ፀሐይ ትባላለች። እንደ በጣም በጣም በቃ እንዴት አይነት በጣም ፍቅር የሆነች ሴት መሰለችሽ በቃ። እና እሷ እዛ በቆየሁበት ጊዜ በጣም ብዙ እርዳታ አድርጋልኛለች። እንጂ አበሻ ኮሚኒቲ የለም። ኖ ኖ የለም፣ በፍጹም የለም፣ በፍጹም። ምክንያቱም በቃ አልፎ አበሻ ስታገኝ ራሱ በጣም ነው የሚገርምሽ። ምክንያቱም ስፓኒሽ ሀገር ምን ሊሰራ ይሄዳል ብለሽ የሆነ አጋጣሚ ከሌለ ብዙ አንዳንድ ሀገር ላይ ሰው ለማግኘት በጣም ከባድ ነው እና መልካም እዚህም ላይ እንደዚህ ነበር። እና እዛ ገባሁኝ። እዛ ከገባ በኋላ ወደ ትሪንዳድ ኤንድ ቶባጎ ሄጄ መስራት እንዳለብኝ ገባኝ። አሁን ከዚህ በኋላ ያለው ነገር ምንድን ነው? ሁለት ነገር ነው፣ ኢንፎርሜሽን፣ ገንዘብ ወደ አሜሪካ ለመሄድ። እነዚህ ሁለቱ ናቸው። አሁን ገንዘቡ ደግሞ ትንሽ ቁጭ ስትይ ደግሞ እንትን ስትይ እሱም ያባበለ ሲቆይ ተረጋጋ ሲቆይ ምናምን ይልሻል። ደግሞ እሱም ደግሞ ዲስትራክት ያደርጋል ለመሄዴ ማለት ነው። እና ጊዜን ይወስድ ይበላብሻል። ኤኒዌር ጊዜሽ ይባል ውሳኔ ይፈልጋል። ያ ውሳኔ ይፈልጋል። ቶሎ መወሰን አለብሽ፣ ቶሎ መወሰን አለብሽ። ግን ደግሞ ገንዘቡ ደግሞ ያማልልሻል። ታይሙም ስላለፈ ያ
ግድ እንደሰራሽ እያረግሽ ራስሽን እያጽናናሽበትም እንደመሄድ ማለት ነው። ገንዘቡን ቦነስ ነው፣ መሀል ላይ የደከምሽበት ነው፣ የለፋሽበት ነው። እና በዛ መልኩ ነው ማየው የነበረው። ከዛ እዛ ሄድኩኝ፣ እዛ ትሪንዳድ ቶቤጎ ሄድኩኝ። ትሪንዳድ ቶቤጎ እዛ ሄድኩኝ፣ ወደ 9 ወር ነው 10 ወር አካባቢ እዛ ሰራሁ። እዛ ሰራሁኝ። ከዛ በኋላ እንደገና ተመልሼ ወደ ቬንዙዌላ መጣሁ። ከቬንዙዌላ በኋላ እንደገና ወደ ኮሎምቢያ ሄድኩ። ከዚህ በኋላ ጉዞ ጀመሩ፣ ዘጋሁ ማለት ነው። ከኮሎምቢያ በቂ ገንዘብ ያስክ ሰራ። በቂ ገንዘብ ያስኩኝ፣ ያው በቃ ለጉዞ የሚያስፈልገኝ ነገር አደረግኩኝ። ከዚህ በኋላ በቃ ይሄ የመሄጃ ጊዜ ነው፣ መሄድ አለብኛል። አብሮክ የሚሻገር አበሻ አልነበረም? አሉ አበሾች አሉ፣ አግኝቻለሁ። ግን ያገኘሁት ከየት ነው? ከፓናማ ጀምሮ ነው ያገኘ። ፓናማ ላይ ጉዞ ሲጀምር ምክንያት አንዳንድ ጊዜ ሰዎችን ትረስ ለማድረግ ይከብዳል፣ ምክንያቱም ማን እንደሆነም አታውቂም። በኋላ ግን እርስ በራስሽ መተዋወቅ ስትጀምሪና አንድ አይነት መንገድ ሲሆን ሰዎችን ትረስ ማድረግ ትጀምሪያለሽ። እና ከዛ ሲጀምር ሰው አልነበረም። መጀመሪያ በራሴ ነበር እንትን ያደረኩት። ግን የሆነ ኢንፎርሜሽን የሆነ ከተማ ላይ ስደርስ ከቬንዙዌላ ወደ ኮሎምቢያ ሄጄ፣ ኮሎምቢያ ቦጎታ የሚባል ዋና ከተማቸው ቦጎታ ነው። እዛ ላይ ያለው ኤርትራኖች አገኘ። ከዛ ጉዟችን በግሩፕ ሆነ። ከዛ በኋላ ያለው ጉዞ አንዳንድ ጊዜ አንዳንድ ቦታ ላይ ትለያያለሽ። አንዳንዱ የራሱን ዲሲዥን ይወስዳል። አንዳንዴ ትገናኛለሽ። አንዳንዴ እንደዛ እያደረኩኝ ጉዞ ጀመርኩ። አሁንም በመሪ በአሻጋሪ ነው የሄዳችሁት? ኖ እኔ ሲሄድ ልክ እስከ ቦርደር ድረስ በራሴ ሄድና ቦርደር ላይ አንዳንዴ አሻጋሪ ላገኝ እችላለሁ፣ አንዳንድ ጊዜ አሻጋሪ ላላገኝ እችላለሁ። እንደ ሲትዌሽኑ ነው ማለት። አንዳንድ ቦታ በጣም ከባድ ነው። ለምሳሌ አሁን ከኮሎምቢያ ወደ ፓናማ ለመሄድ ጫካ በጫካ ነው የምትሄጂው እና ጫካው ዴዝ ኖ ወይ ምንም ልታልፊው አትችልም። ማለት የት ጋር እንዳለሽ አታውቂውም። ስለዚህ የግድ ሰው ያስፈልጋል፣ ያንን ጫካ የሚያሻግር ሰው ያስፈልጋል። እሱ ላይ እንትና ሀራር ሰዎች አሉ፣ ይህን ስራ የሚሰሩ እነሱ ያሻግራሉ። ግን እነሱ ነው የሚያሻግሩ። የት ነው? ወደ ፓናማ ቦርደር ውስጥ አይገቡም። ለምን? እነሱም ከተያዙ በጣም ትልቅ ክራይም ነው። ስለዚህ ምንድነው ትልቅ ወንጀል ነው ለእነሱ። ስለዚህ ምንድነው የሚያደርጉት? ከቦርደሩ አልፈው ቢያንስ 1 ሰዓት ወይ 2 ሰዓት ቦርደሩ እንትን የሚል እዛ ላይ ነው ትተውሽ የሚሄዱት። ከዚያ በኋላ በራስሽ ነው የምትሄጂው፣ ስራሽ ያውቃል። መንገዱ ላይ ግን ጫካም ስለሆነ አውሬ የለም፣ የሚተናኮል ነገር የለም። ምንድን ነው የተለየ ነገር የገጠማችሁ? ኦ እዛ ላይ መንገዱ የመጀመሪያ ደረጃ ኤኒ ታይም ዝናብ ይመጣል። ኦኬ፣ ዝናብ የመጀመሪያ ነው ነገር ያንተ ትልቁ ቻለንጅ። አንድ እሱ ነው። ሁለተኛው ደግሞ ሌላው ደግሞ መሬቱ ጭቃ ይሆናል፣ ዳገት ነው ምናምን፣ መውደቅ አለ፣ መነሳት አለ እና ወጥ አይደለም መንገዱ። ስለዚህ ብዙ እንትን አለው፣ ሂል አለው፣ እንትን አለው መንገድ፣ በጣም አደገኛ እንትን አለው ማለት ነው። በእግር ነው አስቸጋሪ የሚኬደው። ነው። በእግር ነው የሚኬደው። በእግር ነው የሚሄደው፣ ምክንያቱም ምንም መንገድ የላቸውም ሁለቱ ኦፊሻሊ። ሁለቱ ሀገሮች ኮሎምቢያ እና ፓናማ የሆነ አማጽያን ግሩፕ አለ እና እዛ አማጽያን ግሩፑ እዛ ጫካ ውስጥ ነው የሚኖረው፣ ሳርክ ይባላሉ። እና እነዛ እዛ ውስጥ ነው የሚኖሩት፣ እነዛ ሰዎች ብቻ ናቸው የሚኖሩት እና በቃ ምንም መንገድ የለም። ስለዚህ እንደ ሰው ሽፍታ ወደዛ ናቸው። መሄድ ያለበት እንደ ሽፍታ ናቸው ሽፍታ ናቸው፣ እኮ ሽፍታ ናቸው። አይተናኮሉ እነሱ። መንገደኛውን አይተናኮሉ ግን ያው ወደ አሜሪካ ወደ እንትን እንደምትሄጂ ስለሚያውቁ ብዙ እንትን አያደርጉም። እኛ ላይ ምንም ያደረጉት ነገር የለም። እንግዲህ ሌላ ሰው ላይ ያደርጉን አላውቅም። እና ያ መንገዱ በጣም አደገኛ፣ በጣም አስቸጋሪ ነው። እሱ ራሱ ብዙ ስቶሪ አለው። ያው እንግዲህ ማለት ስላለ ስንት ጊዜ ፈጀባችሁ በእግር? ወደ 4 ቀን አካባቢ ተጉዘ ነው። ሌሊትም ቀንም፣ ሌሊትም ቀንም፣ ሌሊትም ቀንም እና ያ አደገኛ የሆነ ጉዞ ነው። በጣም ከባድ ጉዞ ነው። ብዙ ሰው እዛ ጫካ ውስጥ የቀለጠ ብዙ ሰው አለ። ብዙ ሰው ራሱ የሞተ ሰው አለ እዛ አካባቢ። ምክንያቱም
መንገድ ላይ ስትሄጂ የምታያቸው ብዙ ነገሮች አሉ። እቃዎች ተጥለዋል፣ አጥንት አለ፣ እንትን አለ ምናምን፣ የተለያዩ ነገሮች አሉ እና ብዙ አደገኛ እንደሆነ ያሳይሻል ያ መንገድ እና ምንድን ነው የሆነው? እኛ ሰውየው ጥሎን ሄደ። ሶስት ቀን ወሰደን። ሶስት ቀን ከወሰደን በኋላ ከዚህ በኋላ ማለፍ አልችልም፣ ስለዚህ ቀጥታ ሂዱ፣ በቃ የሰው መንገድ እየተከተላችሁ፣ ሰው ያለፈበት መንገድ እየተከተላችሁ። ምክንያቱም ጥቅጥቅ ያለ ጫካ ስለሆነ በእንትን ነው የሚቆርጠው፣ ቆንጨራ አይነት እኛ ይዞ ነው ሀገር ቆንጨራ የሚጓዘው። ነው የምንለው ያ ያ። እና በሱ እንደዚህ እንትን እየከተከትሽ ነው የምትሄጂው፣ ምክንያት አያሳልፍም፣ እንትኑ ጫካው ሁሉ ተያይዟል። ስለዚህ ማለፍ አትችይም። ስለዚህ እንደዛ እየቆረጠ እሱ ነበር የሚያሳልፈን የነበረው ማለት ነው። ከዚያ በኋላ ግን ለእኛ በጣም ከባድ ነው። ትንሽ እንደተጓዝን ጨለመ፣ በቃ መሸ እና ዳይሬክሽናችን አናውቀውም። አንዱ በዚህ ጋ ይላል፣ አንደኛው በዛ ጋ ይላል፣ አንደኛው በዚህ ጋ ይላል። እና እሱ ከሄደ በኋላ በቃ በጣም ፍራስትሬት ሊሆን ግራ ገባ። እንግዲህ የተለያየ ሰው ነው ያለው፣ ስምንት ሰዎች ነው ያለ ነው። እዚህ ላይ በጣም ከባድ ነው። ከዛ እንዴት ጫካ ውስጥ እናድራለን? ምክንያቱም እንዴት ነው የምናድረው ምናምን የሚለው ነገር መጣ። ሲመጣ ሁለታችን እኔና አንድ ሌላ ልጅ በጣም ደክመናል። በጣም ይሄ በሁለቱ እግራችን ደም ተፍተዋል። ምክንያቱም እንዲህ የሚተሻሽበት ማለት ነው። በቃ መንገድ ረጅም መንገድ ስትሄጂ እግር ይተሻሻል። ባታችን ተሻሽቶ በቃ ደም እየተፋ ነው ውስጡ። አላወቅንም ግን በቃ ሲቀዘቅዝሽ ነው የምታውቂው። እና ምንድን ነው ምናምን። ከዛ ልክ ደረቅ ሲል ደግሞ አያስኬድሽ፣ እሳት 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 ነው የሚሆነው። ምክንያቱም በቃ ደረቅ ያለ ጊዜ እንደገና መነካካት አይፈልግም። ስለዚህ የግድ ሰው እግሩን መክፈት አለበት፣ የሆነ ቦታ መቀመጥ አለበት። ስለዚህ ቅጠል አመጣን። ቅጠል ውስጥ አድርገን ለመጓዝ ሞከርን። ግን ቅጠሉ እንዴት ይቀመጥ? እሱ ራሱ በጣም ከባድ ነው። ያቀዘቅዛል ለተወሰነ ጊዜ፣ ግን ምንም ያህል መሄድ አልቻለም። ከዛ አልኩት ለእሱ ይኖዋት እኔ እናንተ መጓዝ አንችልም፣ ስለዚህ ምን ይመስላል ብናቆም ተባባል። ኤርትራዊ ነው አሁን ሲያትል ነው ያለው። እና እሱ ሳገኘው እሱ ምን አለኝ? አዎ እኔም አልቻልኩም ተው እንጂ። ከዛ ሌሎቹ ስነግራቸው ሌሎቹ ደግሞ በእድሜ ሁላችንም የተለያየን ነው እና ያንግስተርስ አሉ ምናምን፣ ስለዚህ እኛ ደግሞ ትንሽ ኦልድ ኤጅ ነን። ከዛ እኛ እንሄዳለን እናንተ ከፈለጋችሁ ቅሩ አሉ። ኦኬ አለን። ሁለታችን ዲሳይድ እኔም መሄድ አልቻልኩም አንተም በቃ ስለዚህ ቅርብ፣ ስለዚህ አርፈን እንትን አድርገን የፈጀብንን ጊዜ ፈጅቶ ብንሄድ ይሻላል። በቃ ሰውየውም የለም፣ ምክንያቱም ከዚህ በኋላ እነሱም ሄዱ እኛም ሄድን ምንም ዲፍረንስ የለውም ብለን እንትን አረግ። እዛው ነበር እንደተቀመጥን አበሻ ኖ ኤርትራኖች አሉ አበሻም አለ እንትን ግን ተከፋፈለ ኦኬ። ማለት አንተ አንዱ እና እሱ ብቻ ቀራችሁ። በቃ አንተ አንዱ ሄዳለሁ አንዱ በዚህ ጋ ነው አንዱ በዛ ጋ ነው። በቃ እንትናችን ወጣ። ሰውየው ሲሄድ ምንም በቃ ምንም እርስ በራሳችን መተያየት አልቻለም። ተለያያችሁ። ተለያየን፣ በቃ ሀሳባችን ተለያየ ምንም። ከዛ እነሱ ሄዱ፣ እኔና እሱ ቀረ። እኔና እሱ ስለ በቃ አሁን ሌሊት ጀመረ ማለት ነው። ሌሊት መጣ። ከዛ አሁን እንግዲህ ዋናው ትልቁ ቻሌንጅ ነው። ሰውየው ደና ደና ቦታ ይወስደናል፣ አብሮ የሌለበት ቦታ ምናምን ማለት እሱ በቃ እሱ በደንብ ስትራቴጂውን ያውቃል። ናጭ ወደ ተራራ ቦታ ይወስደናል ምናምን፣ እኛ ግን ምንም የምናውቀው ነገር የለም። አሁን እዚህ ላይ በጣም ከባድ ሆነ። ከዛ ከልጁ ጋር እንትን ብለን እያለ ልጁ ምን አለ፣ ኤርትራዊ ነው፣ ባትሪ ይዘናል እና አንድ ነገር ኮሽ በሚልበት ጊዜ ባትሪ ያበራል። እና ምን ስቶሪ ጀመረ። አባቴ እኮ ኤርትራ እንትን ከባድ መኪና ይነዳ ነበር አለ። እሺ አልኩት። ከዛ ልክ የሆነ ቦታ ሲሄድ ጅቦች ሲመጡበታል እና ጅቦች ሲመጡ ልክ መብራት ያበራል። መብራት ሲያበራ ጅቦቹ ይጠፋሉ ይለኛል። አሁን በዚህ ሰዓት ይወራል እንግዲህ መቼም ላዳምጥህ እንጂ ይለዋል። አታስፈራራኛ። አዎ ከዛ ኮሽ ሲል ዞር ይላል። ቶ የሆነ ነገር እያወራን የሆነ ኮሽ ካለ ይላል ያበራል። ወደዛ ከዛ ስማ አልኩት። አሁን አንበሳ መጣ ነብርም መጣ። አሁን የትኛው ኢነርጂያችን ነው ከእሱ ጋር ፋይት የምናደርገው? ይለ ኢነርጂ የለንም። መበላትም ካለብን ጸጥ ብለን መበላት ያለብን። ግን አንድ ሰው ግን ያየናል፣ አንድ ሰው ግን ያየናል። ከዛ እንጸልያ ድሮ ምን ሀሳብ እኮ የለን ግን
ከቬንዙዌላ እና ከእንትን ስሄድ የሆነ ነገር ብልጭ ብሎልኛል፣ ይሄ ዲቫይን ነገር። ከዛ እንጸልያ እሺ አለ። ከዛ አባታችን ሆይ በስመ አብ ትኖር ምናምን እንጸለይ። ከዛ በኋላ በቃ እንተ ብቻህን ሆል ወልድ የት እንዳለን አያውቅም፣ ቤተሰቦቻችን አያውቅም፣ ማንም ንቅ ምን፣ አንተ ብቻ ግን ታውቃለህ። ለን ደክሞኛል ለጻሉ እንደተኛን እሱ ያው አላመንም ማለት አላመንም ሊሆን አይችልም ብሏል። ኮሽ ባለ ቁጥር ይነቃል። አሁንም ከብልጭ አር ተነስ እንጂ አንተ እንትን ነው መሰለኝ እንትን ነው መሰለኝ አይገርም ሄይ ሄይ ምናምን ይጮሃል። እሱ እንደ ጮኸ እኔ እንደተኛው ወፎች ሲንጫጩ ሰማሁ። ሌሊቱን አጋ ምን አልኩት፣ እግዚአብሔር እኮ ከየትም ቦታ አላመጣም፣ ጠባቂ ያመጣው ከዚሁ አጠገብ ያለውን ሰው ነው አልኩት። ስለ አንተ ግን ነውር አይደለም እንዴ ሰው እንዲህ ያገኛላል? ምንዳድርገው ጸለይን አይደለም እንዲ በቃ በቃ ጸለይን እኮ ሳይ ጸለይን እኮ ለዋል። ከዛ እሱ እኔን ሲጠብቅ ሳይተኛ እኔ ተኝቼ ጥሩ ኢነርጂ ጠርገን ጠዋት ተነሳ። እኔ እኮ አልተኛውም አለ በቃ። ከዛ በኋላ በቃ አሁን ጠርሊ ነው ጠርሊ ሆኖ ወፎች ስለሚጮሁ የነጋ ይሆናል፣ ግን ጨለማ ነው። ግን በቃ ወፎቹ ጫጫታቸው በጣም ሲበዛ እርሊ እንደሆነ ገባን ማለት። ከዛ ተነስተን መጓዝ ጀመርን። ተነስተን መጓዝ ስንጀምር ያ ግሩፕ መጀመሪያ ጥሮን ሄዶ የለም፣ መጀመሪያ ግሩፕ ጥሮን ሄደዋል። እንግዲህ እነሱ ኦልሬዲ ሌላ ከተማ አግኝተዋል ወይ መንደር አግኝተዋል ምናምን ብለናል። ለካ እነሱ የትም ያህል አልሄዱም፣ ከኛ በጣም ቅርብ ናቸው። ምን ሆነዋል? ሌሊት ላይ እኛን ጥለውን ሄደው አይደለም፣ እኛን ጥለውን ሄደው አውሬ መጣባቸው። ሌሊት ላይ አውሬ ሲመጣባቸው ስምንቱም በስምንት ቦታ ተበታትነዋል። ውይ ምስኪን ተበታትነው አንዱ ዛፍ ላይ ወጥቷል፣ አንዱ እንትን ላይ ወጥቷል፣ አንዱ ምናምን የሉም ሁለቱ። ከዛ ጠዋት ላይ ዮናስ ከበደ ምናምን ሲባባሉ ኤኮ ይሰማናል። የገደል ማሚቱ ድምፅ ያመጣል አይደለም? ድምፅ ያመጣና ከዛ አንተ ሲማሳ ምንድን ምንድን፣ ቆይ የሆነ ሰው ይናገራል ምናምን ተባባለ። ቆይ ቆይ ብለን ጸጥ ብለን ስናዳምጥ ዮናስ የሚል ድምፅ አለ። የሀበሻ እንትን ይመስላል አሉ። ከዛ በደንብ ስናዳምጥ የሀበሻ ስም ነው፣ አበሻ አለ ማለት ነው፣ እዚያ አሉ ማለት ነው ተባባል። ከዛ እኛ መጮ ጀመሩ። ምስኪን እንትና ከበደ እያለ ምናምን ስንባባል፣ ከዛ አንተ የት ነው ያለው አንተ ጋር። መጨረሻ ላይ ድምፃችን እየተሰማማ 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 መቀራረብ ጀመሩ። ሁላችንም የነበርንበት ትልቅ ተራራ ነው፣ በቃ ጫካ ስለነበረ ግን ተራራ ይሁን ተጠፋፍታችኋል። ያ ተጠፋፍተናል ሁላችንም። ከዛ በኋላ ስንገናኝ ማን አንተ እንትና ነኝ ምናምን። ከዛ የቱ ጋር ነው ያለው? በዚህ በቃ እሺ አውራ በቃ ምናምን፣ በዛ በድምፅ እንትን እያደረገ ተሰባሰብን። ከዛ ማታ ሲነግሮን እንደ እናንተ እድለኞች ናችሁ፣ እኛ እኮ በቃ ተበልተን ነበር አሉ። እናንተ ምንም አላጋጠማችሁም? አይ ዶንት ኖው እንግዲህ እሱን ጠይቁት አልኩኝ። ምክንያቱም ተኝቻለሁ እኔ የሚያበራ እሱ ነበረን ምናምን፣ እሱ ነበር በቃ ሪፖርትን የያዘው። ከዛ እንደዛ ሆነ። መጨረሻ ላይ ዮናስ የሚባለው ዛፍ ላይ ወጥቶ እሱ ዛፍ ላይ አገኘ ነው መጨረሻ ላይ። እና እንዴት ወጣሉ አንተ? ሰው ሲደነግጥ እኔ ራሴ እንዴት እንደወጣው እኔም አላውቀውም። ምን አይነት አውሬዎች ናቸው ያሉት? ማን ለማየትም እድልም እኮ አላገኘም ሰው። ምክንያቱ አንድ ነገር በሚመጣበት ጊዜ ድምፅ ነው የምትሰሚው። ኦ ስለዚህ እንዴት ብለሽ እድሉን ታገኛለሽ? መጥፋት ነው ያለብሽ። እንደው በኢንፎርሜሽን ደረጃ እዛ ጫካ ውስጥ ምን አይነት አውሬ እንዳለ አላወቃችሁም ነበር? ሪሊ በእውነት እኔ ራሴ እስከ ዛሬ ድረስ ነው ቼክ ላደርግ ይገባኝ የነበረ፣ ግን ሪሊ አይ ዶንት ኖ ምን እንዳለም አላውቅም። ብቻ ሌሊት ነው ምንም አውሬ አለ፣ ጫካ ነው፣ አውሬ አለ። ዴፊኒትሊ ይኖራል ብለን ነው የምናስበው። ኮሽ ሲል ያስደነግጣል። በጣም ነው ያስደነግጠው። ስለዚህ እንደዛ ሆነ። መጨረሻ ላይ ትልቁ ቻሌንጅ ነበረ ውሃ ነበር። ውሃ በቃ ልንሞት ሆነ። ውሃ ጥም ገደለን። ውሃ ጥም በጣም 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 በቃ ያልቻልነው ነገር እሱ ነው። እና እንደውም በቃ ሽንታቸውን እንትን ለማድረግ ራሱ ሽንት ራሱ አልመጣ አለ። ውሃ ከጠጣን ስንት ጊዜ ሆኗል። በዛ ላይ ያ ራሱ ምን ያህል ይጠቅመናል?
ከዛ ፈልጉ በቃ አሁን የሚቀጥለው መንገዳችን ጉዟችን ሳይሆን ውሃ መፈለግ ነው። ስንት ጊዜ ሆናችሁ አሁን መንገድ ላይ ውሃ ሳትጠጡ? ወደ አምስተኛ ቀን ገባ ሳትጠጡ ውሃ ሳንጠጣ፣ አምስተኛ ቀን ነው አምስተኛ ቀን መሄድም ነው። እኮ ይደክማል። ከመሀላችሁ የተዳፈ አልቻልንም በቃ እሱ በቃ አሳበደን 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 አሳበደን። ውሃው በጣም ከባድ በጣም ሰው እውነት ነው ያለ ውሃ ሰርቫይቭ ማድረግ አይችልም ሰው። በጣም ከባድ ነው። ደግሞ የሚገርምሽ ነገር ከመካከላችሁ የታመመ የወደቀ የለም? ኖ እንዳልኩሽ ሌሎቹ በጣም ያንግ እንትን ነበሩ፣ ያንግ ኤጅ ላይ የነበሩ ነበሩ። እና እነዛ ልጆች ግን ምንድን ነው ያደረጉት? ይሄ የነበራቸውን ውሃ በእንትን እያደረጉ በዚህ በውሃ ክዳን እያደረጉ አትሊስት እንትን እያደረጉ ነበር የመጡት። ቀምሳል አንዳንድ ሰው ይዟል ማለት ፕሮፖርሽናል አልነበረም። አንዳንድ ሰው ይዟል፣ አንዳንድ ሰው ይቆጥባል፣ አንዳንድ ሰው ምናምን ነው የሆነው። ስለዚህ በዛ መሀል ያ በጣም አስቸገረ እና በጣም በጣም ቻሌንጅ የነበረው እሱ ነበር። ከዛ መጨረሻ ላይ እንደዛ የሆነን ስንፈልግ የሆነ እንትን አገኘን፣ ግን ውሃው በጣም መዲ ነው፣ በጣም እንትን ነው። እንትኖች ወረውታል፣ ይሄ ትንኞች ወረውታል። ውሃ የሚባል አይደለም፣ ዝም ብሎ እንትን ነው፣ አቁሯል። ከዛ ዝናብ መጣ። ዝናብ ሲመጣ ጋይስ እንደዚህ ለምን እናደርግም አለን። በቅጠል ቅጠል እንትን አደረግንና አፋችን ላይ እንደዚህ እንትን አድርገን ይሄ ድሮ እኛ ሀገር የሚጠቀልለው አይነት እየጠቀለልን አፋችን ላይ እንደሱ እያደረግን ለማጠጣት ሞከር። እሱ ትንሽ ሪሊፍ ሰጠ፣ ዝናቡ እሱ ትንሽ ሪሊፍ ሰጠ። ግን እሱም አልጠቀመንም፣ ግን መፈለግ ነበረብን። በቃ ወዲያው ይሄዳል ዝናቡ፣ እንዴት ነው ይመጣል፣ ይሄዳል፣ ይመጣል፣ ይሄዳል። እንደዛ አይነት ነገር ነው። ከዛ መጨረሻ ላይ እንደዛ የተጓዝን ለካ ተራራ ላይ ሆነን ነው ውሃ ታች ያየን፣ ወንዝ አየን። ከዛ ወንዝ አየሁኝ አለ አንዱ። ከዛ የቱ ጋር ነው ያየው? በቃ ኑ በዚህ ጋር ምናምን። ከዛ በቃ እየተጫጫዋን ለካ ስናስበው ለካ ነገርየው በጣም ተራራ ላይ ነው፣ ወንዙ ያለው ታች ነው። እና እንግዲህ እሱም ቀስ ብሎ መውረድ ያስፈልግ ነበር ለካ። ማንም ምንም አይዲያ አልነበረም። የዛን ጊዜ በቃ ልክ ስንሮጥ ብዙ ሰው ተጎዳ፣ ምክንያቱም ተንከባለለ። ውሃውን ያያችሁት እናንተ? ውሃውን ሁሉም ሰው ውሃውን ነው ያየው። ወይኔ እንትኑ ግን አደገኛ የሆነ እንትን እንደሆነ ማንም ሰው ሪያላይዝ ያደረገው ማንም ሰው የለም። በቃ እየተፈነካከትን መጨረሻ ላይ ወንዙ ላይ ደረስ። ጀስት ላይክ ዳት በቃ። ግን የሚገርመው ነገር ግን ማንም ሰው ኮምፕሌን አላደረገም። ውሃው ነዋ፣ በቃ ምንም እንደው በጣም ባያንስ የሚገርም ነገር እኮ ነው። አንተ ስለሳክ ነው እንጂ ያለው ደማችን እዛው እያጠብን እዛው እንትን እያደረግን ማንም ደግሞ ቆሞ የጠጣ የለም። እንደ ከብት ውሃው ላይ በደረታችን ተኝተን ነው የጠጣ ነው በቃ ውይ የጠጣ ነው። ምክንያቱም ማንም ማንንም አይም በቃ በቃ ውሃው ሁሉ የሚያልቅ ነው የመሰለን ከመጠጣታችን በስተቀር ቶሎ የሚያልቅ ነው የመሰለን። ጠጣን ጠጣን በቃ። ከዛ በኋላ በቃ መጫወት ጀመርን፣ ከነ ልብሳችን ገብተንበታል ምናምን ውስጥ እንዳለን ራሱ አላወቅነውም። ውይ በቃ ውሃ በማግኘታችን ብቻ ከአሜሪካ የገባን ነው የመሰለን። መጨረሻ ላይ ቀና ስንል ለካ ተከበናል። ቦርደር ጠባቂዎች አሉ ለካ ሁለቱን ከአገሮች እንትን የሚለው ወንዙ እሱ ላይ ነበር። እስክትጠጡ ዝም ብለው አዩዋችሁ? ዝም ብለው አይተውናል። ያ ከዛ ለካ ቀና ስንል የሀገር ሰው ተሰብስቧል። ከዛ በቃ በቃ ጠጥተናል። ከዛ እንትናችን አጠብን። በቃ ይሄ እንትናችን በቃ የቆሳሰለው ኤሪያ ምናምን ታጠብን። ከዛ ለምን የሚመጣው ይምጣል። በቃ አንዳንድ ጊዜ ትይዥ ትይዥ እና የሆነ ቦታ ላይ ዩ ሪሊዝ ዮርሰልፍ የምትይዥ ነገር የለም። ምን ቦርደር ላይ ደረሳችሁ አሁን? መድረሳችንም ያወቅነው ሰዎቹ ስለመጡ ነው። እኛ ምን ቦርደር የምናውቀው ነው? ፓናማ ቦርደር ነው። ኦኬ። አሁን ከኮሎምቢያ ወደ እንግዲህ ቁጭ እስቲ ታያለች ወደ እንትን ለማፕ ላይ የቦርደር ጠባቂዎች አሉ። እነሱ መሳሪያ ይዘዋል ምናምን ምናምን ፊሸርማን እንትኖች አሉ። በቃ እዛ ከዛ ታጅበን ሄድን። እነሱ አጀቡ ያዙን። ከዛ በጣም የሚገርመው ነገር ውሃማ ነው አገሩ
የፓናማ ሰርጥ እንትኑ አይተሽው ከሆነ በቃ ውሃ ዋናው ትልቁ ሰርጥ ያለው እዛ ነው። እንትኖች የሚያልፉት በዛም ነው የሚተዳደሩት። መርከቦች በዛ ነው የሚያልፉት። ካርታውን ስታዩ በቃ መግቢያ ነው። ዩሮፕን እና አፍሪካን እንትንን ሆል ካንትሪ ሆል ወርልድ የያዘ እንትን ነው። ቦታውን ስናየው በጣም የሚገርም ነው። አሜሪካኖች ናቸው የሰሩት ቦታውን ራሱ መግቢያ መውጫውን። መርከብ ሲገባ እንዴት እንደሚገባ እንዴት እንደሚወጣ ምናምን ታያለች እዛ ውስጥ። እና ሰዎች በዛ ነው የሚሻገሩት። ቦታው መሬት የለውም መሬት የለውም እና በጀልባ ነው የሚኬደው። ሰፈርም ስትሄጅ ገበያም ስትሄጅ በጀልባ ነው። ወክም ስታደርጊ በጀልባ ነው ምናምን በቃ እና ሁሉ ጀልባ ነው በቃ እና ቤቱ የተሰራው እንትን ላይ ነው ውሃ ላይ ነው። ጫኑን ማለት ነው እንዴ? ወዴት ነው የሚወስዱን ስንል ወደ ኦፊሳቸው ነው የሚወስዱ። ኦፊሳቸው ሲወስዱን በጀልባ ነው የምንሄደው። እና በቃ ልክ ገበያም ሲሄዱ ህፃን ልጅ ወደ ትምህርት ቤትም ሲሄድ እንትን አድርገው ምናምን እየቀዘፈ ምናምን ነው የሚሄዱ። ወሰደ ልክ ቢሮ ስንደርስ ምናምን ብዙ ከተጓዝም በኋላ ነው በኋላ መሬት ምናምን ደረቅ መሬት ያገኘ ነው ማለት ነው። እዛ አካባቢ ግን በቃ ውሃ ነው የሚተዳደሩትን በዛ ነው እና ቦታው ራሱ እንደዛ እንዴት መሆኑ ተቀበሏችሁ? እንደ ወንጀለኛ ነው ትሪት ያደረጓችሁ? እንዴት ነበር? መቁሰላችንን እንትናችንን አይተው ሪሊ በጣም ትሪት አደረጉ። ምክንያቱም አዘኑ። በጣም የሚገርመው ግን ጥቁሮች ማየታችን ለእኔ ገር ጥቁር ይኖራል ብዬ አላሰብኩም። ምክንያቱም በጣም የሚገርመው ነገር እንትኖች ለካ ከእንትን ጀምሮ ከቬንዙዌላ ጀምሮ እስከ እንትን ድረስ ጥቁሮች አሉ። ነዋሪዎች፣ ተወላጆች። ተወላጆች ኦኬ ስፓኒሽ ነው የሚናገረው ግን ጥቁሮች ናቸው። ያ እነሱን አገኘ ናቸው። እነሱም ያው ልክ ጀስት የራሴ ስኪን ነው አይነት ነገር አለ የራሴ ዘሮች ናቸው ምናምን ብለው ሪሊ በደንብ ነው ትሪት ያደረጉም። ሌሎችም ሰዎች ነበሩ ግን አብዛኛዎቹ እነሱ ነበሩ እዛ ላይ። አንዳንዱ ሀገር የስፓኒሽ ዝሩ የስፔኖች እንትን ይበዙባቸዋል። አንዳንዱ ሀገር ጥቁሮች ይበዛሉ። ፓናማ ጥቁሮች ይበዛሉ። ኮስታሪካ ምናምን ሌላ ቦታ ስትሄጂ ደግሞ ሞር ወደ ቀይ የሚሄዱ ናቸው ብዛት ያላቸው ማለት ነው። ስለዚህ ጥሩ ተቀበሏችሁ። ጥሩ ተቀበሉ፣ ጥሩ ተቀበሉን፣ ትሪት አደረጉን፣ እንትን አደረጉን። ከዛ በኋላ ኦኬ ይሄን ተዚህ ነው። ከዚህ በኋላ ግን በምትሄዱበት ቦታ ላይ ከባድ እንትን ያጋጥማቸዋል። ስለዚህ ይሄንን እንትን ካላገኛችሁ እንዴት ነው የምታደርጉት? ምናምን ከፈለጋችሁ እዚህ እንትን ትጠይቃላችሁ ወይስ ምናምን ምናምን አሉን። እኛ ጉዟችን ወደ አሜሪካ ነው እና ያው እዚህ ምንም እንትን አናደርግም፣ ግን ያው እንትን ስጡን እና ትራቭል የምናደርግበት ትራቭል ዶክመንት ስጡን አልናቸው። ትራቭል ዶክመንት ያው ሰጡን። ማለት እንትን በአውቶቡስ እንድንሄድ ማለት ነው፣ የተወሰነው ፓርት እስከ ዋና ከተማቸው ድረስ እና ወደ ቦርደር ስንሄድ እንዳንቸገር ማለት ነው። እሱ የራሳቸው ቦርደር ማለት ነው። ስንት ነበራችሁ አጠቃላይ? እዛ ስንደርስ ወደ ስምንት አካባቢ ነበር፣ ኦኬ። ስምንት አካባቢ ነበር። ወደ ኋላ የቀረ አለ? ይኖራል ምክንያቱም ብዙ ብዙ እንትን ስለነበረ የተለያየ ክሩ ነው። ሰዎቹ እኮ ኦኬ፣ በግሩፕ በግሩፕ እያደረጉ ነው የሚያመጡት። መልካም። ለምሳሌ አንድ ግሩፕ 6 ሰው፣ 8 ሰው፣ 10 ሰው ሊሆን ይችላል። ልክ እሱን እንትን ከሞሉ በኋላ ይሄዳሉ። ሌላው ደግሞ እንደዚሁ እንደዚህ እያደረጉ ነው የሚሄዱት እና ሌሎች ግሩፖች ሊኖራቸው ሊኖሩ ይችላሉ። ያ አብሮክ ለእኔ የነበረው አበሻ ግን አብሮክ አለ? አብሮክ የነበረው አበሻ ስቲል አለ አብሮክ አለ። ከዛ በኋላ ከእሱ ጋር ተማማልን በቃ እስከ አሜሪካ እስክንደርስ ድረስ ኢሳያስ ያው በቃ ተማማልን እና አዲስ አበባ ተወልዶ ያደገ ኤርትራዊ ነው እና እሱ በጣም አሪፍ ልጅ ነው። በቃ በጣም በጣም አንዳንድ ጊዜ ጉዞ ላይ ሪሊ በቃ በነፍስሽ የምትወጁ አይነት ሰው ታገኛለሽ፣ ወንድም የምትወዩም ሰው ታገኛለህ። ታገኛለሽ። ወንድም ታገኛለህ። ያ በደንበኛ በቃ እና እሱ በጣም አንዳንድ ጊዜ በኢቨን ስትጓዢ አንዳንዱ ሰው ገንዘብ ያጣል፣ አንዳንዱ ሰው ገንዘብ የለውም እከፍላለሁ ብሎ ይሄድና በግሩፕ አንጣ ስትዩ የለኝም ይችላል። ስለዚህ የዚህን ሰውዬ እንትን ካላለ ሰውዬ አይወስድም፣ ሚንስ ሌላውን ሰው አፌክት ያደርጋል። ስለዚህ ለዛ ሰውዬ ገንዘብ ሰጥቶ ማለፍ ያስፈልጋል። ስለዚህ መረዳዳት የሚለውን ነገር በቃ ሂውማኒቲ እና ብዙ ትማሪበታለች። መልካም። ስለዚህ እስቲ ንገረን፣ ከዛስ በኋላ እኔ አሁን አሜሪካ እንዴት እንደገባችሁ ነው ማወቅ የምፈልገው። ያ ከዛ በኋላ ልክ እንደዚሁ እያቆራረጥን ኒካራጓ የሚባል
አገር ገባ፣ ኒካራጓ። ያው ዳሪዮስ ሞዴድሮ በሬዲዮ ሲናገር ነው የምሰማው፣ የኒካራጓ አማጺዎች ምናምን እና በቃ ድሮ የሰማሁትን በልጅነት የሰማሁትን ሀገሮች በቃ ሄድኩ ማለት። ከዛ እዛ ገባን። ኦልሞስት ተመሳሳይ ናቸው፣ አብዛኛዎቹ ተመሳሳይ ናቸው። ማለት ምን ማለት ነው? ሀገሮቹ ሰፊ አይደሉም፣ ትንንሽ ናቸው። ስፓኒሽ ተናጋሪዎች ናቸው አብዛኛዎቹ። ከዛ በኋላ ወደ ሴንትራል አሜሪካ የሚባል ቦታ ትሄጃለች ማለት ነው። ያው ላቲን አሜሪካን ትተይ እና ከፓናማ ጀምሮ ወደ ሴንትራል አሜሪካ እስከ እንትን ድረስ ማለት ነው፣ እስከ ሜክሲኮ ድረስ እንደሱ እያደረግን ብዙ ቻሌንጆች ያለፍን፣ አንዳንድ ጊዜ በባስ አንዳንድ ጊዜ በእግራችን እንደግ ምናምን ምናምን እያደረግን ቀጥታ ወደ ሜክሲኮ ገባን። ሜክሲኮ ጋር ስትሻገሩ እንዴት ነበር? ብዙ ጊዜ የሚባለው በጣም ከባዱ ነገር ሜክሲኮ መግባት ነው ነው ያ እሱን እንዴት እውነት ነው። አለፋችሁት? ሜክሲኮ ለመግባት በጣም ከባዱ ፓርት ያው ብዙ ጊዜ ሜክሲካኖቹ የአሜሪካን በር ማለት ናቸው። በቃ ጠባቂ ናቸው። በቃ ልክ ጌታው እንደሚጠብቅ እንትን ቁጭ ብለው እዛ ነው የሚጠብቁት። ስለዚህ ማንም የሚያልፈውን ሰው የግድ ማወቅ አለባቸው። ፕላስ ደግሞ ከሌላ ሰው ከሚመጣ ይልቅ የእነሱ ሰው ቢሄድ ነው የሚቀላቸው እና እሱም በጣም ትልቅ ቻሌንጅ ነበረው። ግን ልክ በዛኛው ኤክስፒሪየንስ ነው ወደ ሜክሲኮ የገባ ነው ማለት ነው። ልክ እንደዚሁ ትራቭል አድርገን በሌሊት በምናምን በምናምን ገባንባቸው። አላወቁም፣ አልያዙንም። ሾልካችሁ ገባችሁ። ሾልከን ገባን ሜክሲኮ። ሜክሲኮ ከገባች በኋላ የሪፍጂ እንትን አላቸው፣ ካምፕ አላቸው እና እዛ ያስቀምጡሻል። ከዛ በኋላ ከፈለግሽ እዛ ሆነች ፕሮሰስ አድርጊ ይልሻል፣ ወይ ደግሞ ወደ ቦርደር መሄድም ከፈለግሽ እንትን ይሰጡሻል፣ ፐርሚት ይሰጡሻል እንድትጓዝ ማለት ነው። ከዛ ያለው ቻሌንጁ ከቦርደሩ ወደ አሜሪካ ያለውም ደግሞ የድራግ እንትኖች አሉ። ያ በጣም አደገኛ ቦታ ነው። ምክንያቱም ኪድናፕ ካደረጉሽ ቤተሰብሽን ገንዘብ ይጠይቃሉ። እኛ ደግሞ ያ ምንም አይዲያ አልነበረንም፣ ያ ምንም አይዲያ አልነበረንም ብዙዎቻችን ማለት ነው። እና ልክ አንዳንድ ጊዜ ራሳችን እንደ ቱሪስት እናየዋለን፣ አንዳንድ ጊዜ እንደ ስደት እናየዋለን። በቃ አንዳንድ ቦታ ላይ ላላ ሲሉ ቱሪስት እንመስላለን፣ ጠበቅ ሲሉ ደግሞ ሪፊውጂ እንደሆነ ይሰማናል። እና እንደዛ አድርገን መጨረሻ ላይ ከዛ የቴክሳስ ቦርደር አለ ሜክሲኮ እና ያው እዛ ሜክሲኮ ከገባሽ በኋላ ጠይቂያለሽ። ምን አበሾች ሁሉ አሉ ያን ወደዛ የሚያሻግሩ። አንዳንድ ጊዜ ስትቆይ ያው ገንዘብ ማግኘት ስትጀምሪ እንትን ያደርግሻል፣ ቴምት ትሆኛለሽ ማለት ሜክሲኮ ውስጥ ነዋሪ የሆኑ አበሾች ነው ያሉት ያ አሉ። ወደ አሜሪካን ደሞሱ የሚያሻግሩ ከማውቃቸው ሁለት ልጆች አገኘሁኝ እዛ ያ ማውቃቸው ወደ እና አሜሪካን የሚያሻግሩ ይሄን ስራዬ ብለው የያዙ ስራዬ ብለው ይዞታል። ያ ስራዬ ብሎ ለምን አትገባም እዛ ምናምን፣ አይ በቃ እዚህ ይህን ያህል ብር ካገኘሁኝ ኤኒዌይ ትንሽ ሰርቼ እገባለሁ ይላሉ። ግን በጣም አደገኛ ነው፣ በጣም አደገኛ ነው። ብዙ ቦታ ላይ ወጥመድ አለ ማለት በጣም በጥንቃቄ ማሰብ ካልቻች ብዙ ሰው የተበላ ያለ ብዙ ሰው የተበላ ያለት ብዙ ማይሆን ነገር ውስጥ ትገቢ እና የማትወጭበት ነገር ውስጥ ነው የምትገቢ። እንደ ቀልድ ነው የምትገቢ ስትገቢ፣ በኋላ ግን አትወጭ። ስለዚህ ረዷችሁ በተለየ መልኩ አበሾቹ። ብዙ አይደለም፣ ምክንያቱም አበሾቹም ያው ስራቸው ይሄ ከሆነ ገንዘብ ነው የሚፈልጉት። ሌላ እንትን የላቸውም፣ ገንዘብ ነው። ብዙም ሲምፓቲ አይኖራቸውም። ምክንያቱም አይ ዶንት ኖ ዩ ዩ ዶንት ኖ ሚ ነው በቃ ወት አይ ኖ ዩ አትሊስት መረጃ በመስጠት አንጻር አትሊስት ያ ብዙ በእነሱ በኩል ካለች እነሱም ብዙ እንትን አያደርጉ። ምክንያቱም እነሱም ኮንቪንስ የሚያደርጉች ወል እኔ እንደዚህ አይነት ኮኔክሽን አለኝ፣ ስለዚህ ምን ይመስላል ሰው አለህ ወይ ምናምናምን ይሻል። ከዛ አንቺ በራስሽ መንገድ ነው የምትፈልጊው ምክንያቱም ብዙ ብር ከፍ ይችላል። ፕላስ ደግሞ አንድ ጊዜ ዋንስ ሜክሲኮ ከገባሽ በኋላ ብዙ ከባድ አይደለም ወደዛ ለመሄድ። ለምንድን ነው ከባድ የማይሆነው? እኛ ስንገባ ምንድን ነው የምንለው? እጃችንን ነው የምንሰጠው። ሌሎቹ እጃቸውን የሰጡ ጊዜ ዲፖርት ያደርጓቸዋል ወደ ሀገራቸው፣ ስፓኒሾቹ ማለት ነው። የአፍሪካውያኖች ኬስ፣ ሌሎች ኬስ ግን አሳይለም መጠየቅ ይችላሉ።
ምክንያቱም የተለየ ሀገራችን እንደዚህ ያለ እንደዚህ አይነት ሁኔታ አለ፣ እንዲህ አይነት ነገር አለ ብለው መጠየቅ ይችላሉ ማለት ነው። እነ በስፓኒሽ ያሉትን ሰዎች ግን ሌሎቹን ግን ብዙ ጊዜ ዲፖርት ያደርጓቸዋል። ስለዚህ ለእኛ ኢትስ ኖት ቻለንጅ፣ ከባድ አልነበረም ይሄን ለመጠየቅ። ስለዚህ ብናልፍ ዋናው እነዛ ካርቴሎቹ አያገኙም፣ ይሄ ድራግ የሚያመላልሱ ሰዎች ያው እነሱ እንዳያገኙ ነው ፍርሃቱ። እሱ ደግሞ ከልክ ቦርደሩ ጋር አካባቢ ስደርሱ አትውጡ፣ በጣም እንትን አድርጉ፣ ጥንቃቄ አድርጉ። ከዛ በኋላ ልክ ወደ ቦርደሩ የሚደርስ እንትን ካገኛችሁ፣ ልክ ቦርደሩ ጋር ስደርሱ ሄዳችሁ ለኢሚግሬሽን እንትን እጃችሁን ማስረከብ የሚል ኢንፎርሜሽን ነበረ። ስለዚህ እንደዛ ነው ያደረግነው። እዚህ ላይ ግን ተፈታተን፣ ምክንያቱም በግሩፕ አይደለም። እዚህ ጋር ሁሉም ኢንዲቪጁዋል ነው መጓዝ ያለበት፣ መጠየቅም ያለበት፣ መሄድም ያለበት። ስለዚህ ሁሉም የራሱ እስኬጁል አወጣ። የታረፋችሁ ሜክሲኮ የራሳቸው የሪፊውጂ እንትን የስደተኛ ካምፕ? አላቸው፣ ኦኬ የካምፕ አላቸው። እዛ ነው የሚያስቀምጡሽ። ከዛ እዛ ማን እንደሆንሽ ምናምን ብዙ ጊዜ ይሄ ከቴሮሪስት ጋር የተያያዘ ነገር ቼክ ያደርጋሉ። ምክንያቱም የአሜሪካ መንግስት ለእነሱ ይሰጣቸዋል። ምክንያቱም ሰዎች በተለይ ይሄ ቴሮሪስት እንትን አለ ብለው ከሚያስቡት ጋር በዛ ሰዓት ያ ነበር የነሱ ሲሪየስ ትሬት የነበረው ማለት ነው በገባሁበት ሰዓት። እና እዛ ላይ ነው በጣም ትልቁ አብረው ነው ፎከስ የሚሰሩት ከአሜሪካ ጋር። ከአሜሪካ ጋር አብረው የሚሰሩት ያ። ስለዚህ ማን ነው ምንድን ነው ምናምን ምናምን እዛ ላይ ነው በዘምት የሚያደርጉት። ስለዚህ አፍሪካዊ ከሆነ ብዙ እንትን የላቸውም። ያው አፍሪካ ርቦት ነው የሚመጣው ነው የሚሉት። ሌላው እንትን ነው ሊረብሽ ነው የሚመጣው ብለው ስለሚያስቡ ብዙ እንትን የላቸውም። እና ያ ኮንፊደንስ ስለሚኖርሽ ብዙ እንደውም እዛ አካባቢ እነሱ እናንተ እንደውም እድለኞች ናቸው እኮ እኛን ነው የማይቀበሉት ምናምን ነው የሚሉሽ ላቲኖቹ ራሳቸው። ስለዚህ እጅ ሰጣችሁ እዛ ሄዳችሁ? ያ ወረፋ ትጠብቂያለሽ። ልክ አሁን እነሱ ቦርደር ላይ አይተሽው ከሆነ ቦርደራቸው ላይ ምንድን ነው የሚያደርጉት? ወረፋ ጠብቂና ታሳያለሽ። አሜሪካ ሰርተው ሜክሲኮ የሚያድሩ አሉ ደግሞ ምናምን ቦርደር ላይ እንደዚህ አይነት ነገር አለ። እና ወረፋ አለ ጠብቀው ነው የሚገቡት የሚወጡት። ስለዚህ እኛም ወረፋ ጠበቅን፣ ገባን፣ ሄድን፣ አሳይናቸው እጃችን እዛ ሰጠናል። ስለዚህ አሜሪካ ገባችሁ። እንዲገባ የሚገርም ነው። ከዛ ሁሉ ውጣ ውረድ በኋላ አሜሪካ ገባችሁ። ከዛስ እስቲ አሜሪካ ራሱ ሌላ ቻሌንጅ ነው። ምክንያቱም አሜሪካ ገባሽ ማለት አሜሪካ ጨረሽ ማለት አለ። በጣም አዎ፣ የሚያሳዝን ብዙ ሰው እንደዛ ይመስለዋል። እና ያ ያ በቃ አሜሪካን ገባው፣ አሁን እጅ ሰጥቻለው፣ ኑሮ ተጀመረ። እንዴት ነበር ታዲያ? አሁንስ ተለያያችሁ ከጓደኛ ጋር? ያ ከብዙዎቻችን ተለያየ። ምክንያቱም አሜሪካ ቦርደር በመጀመሪያ ደረጃ ከሜክሲኮ ጋር ብዙ የተለያየ ቦርደር አላቸው። ቼክ አላቸው፣ የኢሚግሬሽን ቼክ አላቸው። እና ሁሉም በተለያየ መንገድ ነው የገባው። እና ዲቴንሽን ሴንተር አላቸው። ዲቴንሽን ሚንስ ማቆያ ቦታ አላቸው። እንደ እስር ቤት ነው፣ እስር ቤት ነው። ግን ያው ዲቴንሽን ይሉታል እንጂ ደንበኛ እስር ቤት ነው። እዛ ትንሽን ዩኒፎርም ትሰጥሻል ምናምን። ይሄ ልክ እንደ እንትኑ አይነት ይሄ የኦሬንጅ አይነት ይሄ ክሪሚናል እንትን ብሉ ምናምን ዩኒፎርም ይሰጥሻል። በስነ ስርዓት በቃ ሪስትሪክትድ ነው እንቅስቃሴሽ፣ እስር ቤት ለስንት ነው። ጊዜ? ለስንት ጊዜ? እንደ እንትንሽ ነው። አንዳንድ ጊዜ ቶሎ እነሱ የሚፈልጉትን ኢንፎርሜሽን ስለአንቺ ካረጋገጡ ቶሎ ይለቁሻል። ግን የሚፈልጉት ኢንፎርሜሽን ካላገኙ አመትም ሁለት ዓመትም የተቀመጠ ሰው አለ። በዛውም ዲፖርት የሚያደርጉት ሰው አለ። ከዛ ሁሉ ጉዞ በኋላ ከዛ ሁሉ ጉዞ በኋላ ዲፖርት የሚያደርጉ ይችላሉ። ወዴት ነው ግን ዲፖርት የሚያደርጉት? አሁን አንተን ዲፖርት እናርገ ቢሉ ወዴት ሊያደርጉ ይችላሉ? ከመጣሽበት ቦታ ነው። ለምሳሌ እንበል አሁን ከሜክሲኮ ነው የመጣሁት ልበልሽ። ለሜክሲኮ ነው የሚልኩኝ። ኦር ከቬንዙዌላ ነው የተነሳሁት ለምሳሌ፣ ወደ ቬንዙዌላ ይልኩኛል። እና እንደዛ ነው። ግን እንደዛ ከማድረጋቸው በፊት ግን ብዙ ሰው ያው ያስሩታል ማለት፣ ብዙ ሰው ይቆያል እና ተጨንቆ ምናምን ነው የምታገኘው። አንዳንድ ሰው በቃ እያለቀሱ በቃ እነዚህ ሰዎች እኮ በቃ እንትን አደረጉኝ እንደዚህ ያደረጉ ምናምን እያለ ሰው ታገኛለች፣ አበሻ ሌላ። ምክንያቱም አሜሪካ ማንነትሽን ካላወቁ በስተቀር ወደ ውስጥ አይለቁሽም ማለት፣ ለሂሪንግ ኬዝሽ እንድትከታተይ እድል አይሰጡሽም፣ ምክንያቱም ማወቅ አለባቸው። ስለዚህ አንዳንድ ሰው ለምሳሌ አንዳንድ ሰው ፓስፖርት የለውም፣ በተለምዶ የሚባል ነገር አለ። ቦርደር ላይ ፓስፖርትን ቅደድ ምናምን
የምሰማው ነገር ያ አለ በእግር ለሚጓዙ ሰዎች። ታዲያ ማንነትን እንዴት ነው የሚታወቀው? እሱ እኮ ነው የምልሽ። ይሄ ነው ትልቁ ቻሌንጅ እዚህ ላይ ነው። ምክንያቱም ትልቁ ቻሌንጅ እዚህ ላይ ነው። አሜሪካ ውስጥ ያለው ሰው ወደ አሜሪካ በሚገባበት ጊዜ ትልቁ ቻሌንጅ እሱ ነው። አንደኛ የምትይዥው ዶክሜንት እንዴት ይዘሽው መጣሽ ይሉሻል። አንድ ሁለተኛ አንቺን ሌላ የሚያረጋግጡበት መንገድ እስኪያገኙ ድረስ እነሱ የራሳቸው መንገድ እስከሚሄዱ ድረስ አንቺን በቃ እዛ ውስጥ አድርገው ጀስት ሎክ ዩ ልትቆይ ትችያለሽ። ዓመት 2 ዓመት 10 ዓመት ልትቆይ ትችያለሽ። የአንተ የግል ችግር የለም። ኤክስፒሪየንስ ምን ነበረ? እዛው አካባቢ ስትደርሺ ኢንፎርሜሽን ትሰሚያለሽ። እነንትናን ተቀበሏቸው፣ እነንትና እንደዚህ ሆኑ ምናምን ምናምን ኢንፎርሜሽን አለ። ውስጥ ወደ እነሱ ጋር ስትገቢ እንደምታደርጊው ብዙ ለእኔ የነበረው የራሴን ኬዝ ራሴ አጠናሁት። ያው ጽፍ ስለነበረ ምናምን በዛ እንትን አደረግኩኝ። እንትን ለማግኘት ግን በጣም ከባድ ነበር ላይ ለዚህ ነው ስሜ ላይ ተጽዕኖ ያመጣብኝ እሱ ነው። ከባድ ነው፣ በጣም ከባድ ነው፣ በጣም ከባድ ነው። ለምን በእግር ስለመጣ? በግር ስለመጣሽ አሁን አንቺን እነሱ የሚያውቁት ያው እዚህ ሀገር ኖርዝ አሜሪካ ውስጥ አይደንቲፊኬሽን በጣም ትልቅ እንትን ነው ያለው። አንድ ሰው ማንነቱን ማወቅ የምትችይው በቃ በአይደንቲፊኬሽኑ ነው እና እኛ ደግሞ ምንም ከሌለን በጣም ከባድ ነው ለእነሱ። ስለዚህ እዚህ ላይ ትልቅ ቻለንጅ አለ። ምን ማለት ነው? ምንም ይሁን ምን ያ ሰው ደብቆም ቢሆን የተወሰነ ነገር የሆነ ነገር ማለት ካልያዘ አለበት። በቃ አይለቁሽም። ያ ማለት ምን ማለት ነው? በቃ አንቺን ፍራስትሬትድ አድርገሽ ከራስሽ የሆነ ነገር እስኪወጣ ድረስ ዝም ነው የሚሉሽ እስክትናገሪ ድረስ በቃ መጨረሻ ስሰለችሽ በቃ እንትን እስክትይ ድረስ ማለት ነው እና የዚህ ጊዜ የራስ ሌላ ዶክሜንቶች የተለያዩ ዶክሜንቶች እና እነሱ የሚያሳምን ነገር ካልያዝሽ በጣም ከባድ ነው። ምክንያቱም ለእኔም ረዥም ጊዜ የሆነብኝ እንዳልኩሽ ደቡብ አፍሪካ 7 ቆየሁኝ። 6 ዓመት በሰባት የሆነ የወጣሁት ከዛ ላቲን አሜሪካ ውስጥ እንትን ኦልሞስት ወደ 10 ዓመት ሆነኝ እዛ አካባቢ ስደርስ እና በጣም ርቅ ያለው ዶክሜንት የለም ምናምን። ስለዚህ በጣም ትልቅ ቻሌንጅ ነበር ለእኔ። ግን እዛ ጋር የሆነ ዶክሜንት ካላገኘሽ ምንም እንትን የለውም። ስለዚህ እዛ ሆነሽ ከኢትዮጵያም ከሌም ከየትም ቦታ ብቻ ዶክሜንት ሰፕላይ አድርገሽ ከመግባትሽ በፊት ነው አሬንጅ፣ መሆን ያለበት። ምክንያቱም ከገባሽ በኋላ ቱ ሌት። ስለዚህ ሜክሲኮ ላይ ያለህ ይሄ ለምሳሌ መረጃው ቢኖረ ሜክሲኮ ላይ ሆነ ማስላክ አትችልም ነበረ? እኮ እሱን እኮ ነው ያ እሱ ነው። እዛ ላይ ሆነሽ ኮሚኒኬት ማድረግ አለብሽ ከቤተሰቦች ጋር ከእንትን መረጃው ነበረ አንተ? አልነበረኝ፣ ምንም መረጃ አልነበረኝ። ስለዚህ አንተ በቃ ማድረግ የነበረብህን ነገር አደረክ። አደረኩኝ። ያ መልካም። ስለዚህ ወደ አሜሪካ አሁን እንዴት ነው ታዲያ ተቀበሉክ? ስንት ጊዜ ቆየህ አሜሪካ? እዛ ዲቴንሽን ሴንተር ኦልሞስት ወደ 2 ወር አካባቢ አሰሩኝ። 2 ወር አካባቢ ታሰርኩኝ። ከዚያ በኋላ ለቀቁኝ። ሲለቁኝ I-94 የሚባል ዶክሜንት አለ አሜሪካኖቹ ይሰጡሻል። ያ ዶክሜንት ምንድን ነው? አፒል እንትን ለእንትን ሂሪንግ እስክትቀርቢ ድረስ እንትን ነው፣ ፖሊስ እንዳይዝሽ ነው። መስራት አትችልም፣ መኖር አትችልም ምንም። ግን ፖሊስ ቢይዝሽ አንቺ ማነህ የሚለውን ነገር ለማየት ለእሷ ብቻ ነው ያን ዶክሜንት ስጠኝ ጊዜያዊ ማለት ነው። ወረቀት ነው። ኦኬ። ጊዜያዊ ወረቀት ነው። ከዛ በኋላ ያለው ቻሌንጅ ደግሞ በጣም ከባድ ነው። ምክንያቱም እንደዛ አይነት እንትን ሲትዌሽን ላይ ስታተስ ላይ ያለሽ ማጋ ነው የምትኖሪው። እንዴትስ ነው ሰርቫይ የምታደርጊው? ዳስ አናዘር ኩዌሽን አገን። ሌላ ከባድ ጥያቄ ነው እና የማውቀው ሰው ነበረ። የማውቀው ሰው ኮንታክት አደረኩኝ ቴክሳስ ውስጥ ዳላስ። በዛ ነው የገባሁት፣ ያው ቅርብ ነው ለቴክሳስ ዳላስ። እና እሱን እንትን አደረኩ ማለት ነው። እዛ የማውቀው ሰውዬ ጋር አረፍኩኝ። እሱ ሰውዬ ደግሞ እሱም ከፓርትነሩ ጋር ነው የሚኖረው፣ ማለት ብቻውን አይደለም የሚኖረው። ያ ደግሞ ራሱ ሌላ ቻሌንጅ ነው። ምክንያቱም ፎ ሃው ሎንግ ዩ ካን ስቴይ ዴር። ያ ማለት ኢንቲሜት የሆነ ጓደኛ ሰው ያስፈልግሻል ማለት ነው። ላይክ ፋሚሊ ያስፈልግሻል ማለት ነው። እንደዛም ቢሆን የግድ በኋላ ላይ ራስሽ ሰርተሽ እንትን ማድረግ አለብሽ። ያ ደግሞ በጣም ከባድ ፓርት ነው፣ ምክንያቱም ሸክም ነው የምትሆኚ ማለት ነው ሌላ ሰው በካሽ መስራት አይቻልም። እኮ በኋላ ላይ ነገርየው። በኋላ ላይ እየቆየሽ ስትመጪ በካሽ የሚለውን ነገር አይዲያው የሚመጣልሽ በኋላ ላይ ነው። ምክንያቱም መጀመሪያ ላይ ያው ብዙ አዲስ ነሽ ምናምን እሱ ላይ መቆየት ትችያለሽ። ከዛ በኋላ ነው ይሄ በካሽ የሚለው
አይዲያ የሚመጣው ማለት ነው። ግን እስከዛ ድረስ ያለው መንገድ ቀላል አለ ወዲያው፣ ምክንያቱም እነሱም ያው ኤክስፒሪየንስ ያለው ሰው ይፈልጋሉ። መጀመሪያ ላይ ስትገቢ አዲስ ከሆንች ትንሽ ያስቸግራል። ምክንያቱም አሁን ለሴቶች ምናምን ኢትዮጵያኖች እንትን ሰው ሆቴል ሊሆን ይችላል፣ ኦር እንደዛ እንደዛ አይነት ቦታ ላይ ሊሆን ይችላል። ለወንድ ግን ያው ብዙ ጊዜ ኮንቪኒየንስ ስቶር ምናምን ካልሆነ ትንሽ ይከብዳል እና ጊዜ ይወስዳል ማለት ነው። እሱ ራሱ ሌላ ቻሌንጅ አለው። ፓስፖርት አገኘሁኝ። ሰውየውን መስዬ እኔ መሄድ ነበረው። የሄድኩት በምንድን ነው? በጀልባ ነው። ትንሽ እንደሄደ እኛ ኃይለኛ ኃይለኛ ሞገድ ትንሽ በቃ ግልብጥብጡን ግልብጥብጡን ግልብጥቡን አወጣው። ከዛ ጮኸ ሰውየው። ይጮህ ምን እንደሚለው ጂሰስ ይላል። ጂሰስ ሲል በጣም የሚገርምሽ ነገር ጸጥ ይላል። ያ ሴትዮ አንደኛዋ ሴትዮ አየችና ዋር ዩ ፍሮም ምናምን አለች። ኢትዮጵያ አልኳት። ኢትዮጵያ እዛ አገር ኢትዮጵያዊ ማለት እንዴት ልበልሽ፣ ከተስፋይቱ ምድር የመጣ ሕዝብ አድርገው ነው የሚያዩት። ይሄ አሜሪካ ነው ወይስ ሌላ ቦታ ነው ያለው ነው የሚያስብል። አሜሪካን ስንት ጊዜ ነው? 7 ዓመት ቆየሁ ያለ ወረቀት ወርድ እንግዲህ ከተማ ምናምን ያለው ነው የመሰለኝ። እዛ አካባቢ ስደርስ ፓውዛ ከዚህ ከዛ ከዚህ ከአራት ነው ምናምን ፓውዛ እንዴ ለቀቁና ዲስ ኢዝ ኢንተርናሽናል ቦርደር ስቴይ አዌይ ፍሮም ዘም መታለን ማን ጠውቅ ያደረጉት